ዱዓ የሙእሚኖች መሳሪያ ነው። በሱ ጭንቀት ይወገድበታል፣ ጉዳይ ይፈጸምበታል፣ መዓት ይመለስበታል፣ ሁኔታዎች ይቀየሩበታል። ረመዳን ደግሞ የዱዓ ወር ነው። እርሱ የራህመት በሮች የሚከፈቱበት፣ የጀሒም በሮች የሚዘጉበት፣ ረድኤትና በረከት የሚዘንብበት ወር ነው። የረመዳን ወር ምእመናን ዱዓቸው ተቀባይነት ሊያገኝበት በሚከጀልበት የተሟላና የተሻለ ሁኔታ ላይ የሚሆኑበት ወር ነው። ለዚህም ነው አላህ ስብሓነ ወተዓላ ስለ ጾም በሚያወሱ አንቀጾች መሃል እንዲህ ያለው፣ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. باروتشيم كني بتيقو غيزي اني قرب نني يلمانين صلوت بلمنن غيزي يقبلوا الله سلازي لني يتازازو በእኔ የሚመኑ እነሱ ሊመሩ ይከጀላልና። አላህ ስብሓነ ወተዓላ ለጾመኞች ዱዓ በሩን ክፍት አድርጓል። ነቢዩ ሰለላሁ ዓለይሂ ወሰለም እንዲህ ብለዋል፣ ሶስት ሰዎች ዱዓቸው ተቀባይነት አያጣም፤ ጾመኛ እስኪያፈጥር፣ ፍትሐዊ መሪና የተበደለ ሰው ተማጽኖ። ስለዚህ በረመዳን ተቀባይነት ባላቸው ወቅቶች ሁሉ ዱዓህን ለአላህ ጥርት አድርገህ በመከወኑ ላይ ልዩ ትኩረት ስጥ። ተለይም ጾመኛ በሚያፈጥርበት ወቅት የሚያደርገው ዱዓ ልዩ ቦታ አለው። ለጾመኛ በሚያፈጥርበት ወቅት ምላሽ የማያጣ ዱዓ አለለት። እንዲሁም ልዑል አምላክ አላህ ስብሓነ ወተዓላ ወደ ዱንያ ሰማይ በሚወርድበት በመጨረሻው ሲሶ የሌሊት ክፍል ላይም የሚደረግ ዱዓ ልዩ ስፍራ ይሰጠዋል። አላህ ስብሓነ ወተዓላ በዚህ ወቅት ላይ እንዲህ ይላል፣ ማን ነው የሚለምነኝ ለእርሱ ምላሽ የምሰጠው? በሱጁድ ውስጥም የሚደረግ ዱዓ ትልቅ ቦታ አለው። በሐዲስ የሚከተለው ተዘግቧል፣ አንድ ባሪያ ከጌታው ዘንድ በጣም ቅርብ የሚሆነው እርሱ ሱጁድ ላይ ሆኖ ነው። በአዛንና በኢቃም መሃልም ምላሽ የማያጣ ዱዓ አለ። የሰው ልጆች ጉዳይ እንዲያስፈጽሙላቸው በሚማጸኗቸው ሰዎች ላይ በራቸውን የሚዘጉ ሲሆን፣ አላህ ግን በሮቹን ክፍት በማድረግ እጆቹን በመዘርጋት እጆቻቸውን ወደ እርሱ ከፍ አድርገው ለሚማጸኑት እርሱ ቅርብና ምላሽ ሰጪ መሆኑን አውጇል። እናም ይህች የማትገኝ እድል ናት፣ ተጠቀምባት። وقال ربكم ادعوني استجب لكم ان الذين يستكبرون عن عبادتي سيدخلون جهنم داخرين. ጌታችሁም አለ፣ ለምኑኝ ይቀበላችኋለሁና እነዚያ እኔን ከመገዛት የሚኮሩት ተዋራጆች ሆነው ገሃነምን በርግጥ ይገባሉ።